ሰላም ጤና ይስጥልኝ ክብራን ኢትዮጵያ ሌተስት ቻናል ቤተሰቦች በእያላችሁበት ሰላምና ጤና እየተመኘው ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ይሁኑ የተለያዩ መረጃዎች ይደርሷችኋል እንዲሁም ኮሜንት ቦክስ ላይ ሐሳብ አስተያየታችሁን ጻፉልኝ ላይክ ሼርም በማድረግ ተባበሩኝ አሁን ወደ ሰዓቱ መረጃ ይላለው እስከ ፍጻሜው አብረን ቆይ ከማምለኪያ ቦታ ጋር በተያዘ በተፈጠረ ግጭት 7 ሰዎች በቁጥጥር ስር መዋላቸው ተነገረ ማክሰኞ እኩለ ሌሊት ገደማ በአዲስ አበባ 22 ተብሎ በሚጠራው አካባቢ ከጸጥታ ኃይሎች ጋር ተፈጥሮ በነበረው ግጭት የሁለት ሰዎች ህይወት ማለፉ ተነግሯል በጉዳዩ ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለውማ መግለጫ የሰጡ ሲሆን እስካሁን በግጭቱ ጋር በተያዘ 7 ሰዎች በቁጥጥር ስር መዋላቸው ተነግሯል ምክትል ከንቲባው ተጠርጥረው በቁጥጥር ስር ከዋሉት 7 ሰዎች መካከል አመራሮች ይገኙበታል ቢሉም አመራሮቹ የሐላፊነት ደረጃ አልተቀሱም ምክትል ከንቲባው ከሰዓታት በፊት በፌስቡክ ገጻቸው ላይ በግጭቱ የሁለት ወጣቶች ህይወት ማለፉ እንዳሳዘናቸው ገልጸው በየትኛውም ወገን ያሉ የጥፋቱ አካላት በህግ እንዲጠየቁ እናደርጋለን ብለው ነበር ምክትል ከንቲባው ከይዞታ ይገባኛል ጥያቄዎች ጋር በተያዘ አስተዳደራቸው ጥያቄዎችን ሲመልስ መቆየቱን አመልክተው በመንግስትና በሃይማኖት ተቋማት ውስጥ በሚገኙ ጥቂት አጥፊዎች ምክንያት በከተማችን ይሆናል ያላልነው እንዳይሆንም የለፋንበት ድርጊት ተፈጽሟል በማለት ሐዘናቸውን ገልጸዋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስ አመሻሽ ላይ በሰጡት ጋዜጣዊ መግለጫ ቤተክርስቲያኗ ትናንት ምሽት በተፈጠረ አለመግባባት የሁለት ወጣቶች ህይወት ማለፉን እንዳሳዘናት ገልጿል። ብፁዕ ወቅዱስ አቡነ ማቲያስ ጉዳዮችን በውይይትና በሰከነ መንፈስ መፍታት እየተቻለ የተፈጠረው ችግር ተገቢ ያልሆነና መፈጠር የሌለበት ነው ብሏል። የወንጀል ምርመራው ሂደት ዝርዝር ሪፖርት ለህዝብ ይፋ እንዲሆንም ጥሪ አቅርቧል። ኢትዮጵያ ኦርቶዶክስ ቤተክርስቲያን የአዲስ አበባ ሀገረ ስብከት የካህናት አስተዳደር ኃላፊ የሆኑት መልአከ ህይወት አባ ወልደ ኢየሱስ ሰይፉ ለቢቢሲ እንዳረጋገጡት በግጭቱ ሁለት ወጣቶች በጥይት ሲገደሉ ሌሎች ደግሞ ቆስለው ሆስፒታል ገብቷል። ግጭቱ የተቀሰቀሰው በአካባቢው ባለ አንድ የታጠረ ቦታ ምክንያት መሆኑ ለቢቢሲ የገለጹት ነዋሪዎች ፖሊስ ለምን እርምጃውን በውድቅት ሌሊት መውሰድ እንደፈለገ እንቆቅልሽ እንደሆነባቸው ተናግሯል። መልአከ ህይወት አባ ወልደ ኢየሱስ ስለ ክስተቱ ለቢቢሲ እንደተናገሩት ለመንፈሳዊ ክብረ በዓል ዝግጅት እየተደረገ ህብረተሰቡ ጸሎት እያደረገ ያለ ነው። በአሳቻ ሰዓት ላይ ከሌሊቱ 6 ተኩል ጀምሮ ፖሊስ እርምጃ መውሰድ የጀመረው የቦታውን ባለቤትነት በተመለከተ ከ10 ዓመት በፊት ጥያቄ ቀርቦበት በጊዜው በመንግስት ባለስልጣናት መቀያየር ምክንያት ምላሽ ሳያገኝ የቆየ ሂደት እንዳለ ጠቅሰው የአዲስ አበባ ሀገረ ስብከት ይፋዊ ደብዳቤ ለወረዳው ጽፎ እየተከታተለ ነበር ብለዋል። መልአከ ህይወት አባ ወልደ ኢየሱስ ሰይፉ አክለውም በክስተቱ የሞቱ ወጣቶች ቤተሰቦችን በማግኘት ማጽናናታቸውንና ጉዳት የደረሰባቸውንም ለማግኘት እየሞከሩ መሆኑን ተናግረዋል። ቢቢሲ በትክክል የተፈጠረውን እንዲሁም የደረሰውን ጉዳት ለማጣራት ለፌዴራል ፖሊስ ህዝብ ግንኙነት ክፍል ቢደውልም ጉዳዩን በተመለከተ የአዲስ አበባ ከተማ ፖሊስን ማነጋገር እንዳለበት ተነግሮታል። የአዲስ አበባ ፖሊስ የህዝብ ግንኙነት ኃላፊ የሆኑት ኮማንደር ፋሲካ ለተደጋጋሚ የስልክ ጥሪዎችና የጽሁፍ መልእክቶችን ምላሽ አልሰጡም። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ስልክም እንዲሁም ሳይመልስ ቀርቷል ብሏል ቢቢሲ። ሌሊት ምንድን ነው የተከሰተው? ማክሰኞ ሌሊት ተኩሱን ያስተናገደው 22 በተለምዶ ቀበሌ 24 አካባቢ ረቡ ማለዳ የጸጥታ ኃይሎች ተበራክተውበት ተስተውሏል። ለወትሮ ገና በማለዳው ደጆቻቸውን ከፍተው ሞቅ ባሉ ሙዚቃዎች የደንበኞችን ቀልብ ለመግዛት የሚሞክሩና ከጎላጎል ህንፃ አንስተው በግንባታ ላይ አዲያባ ስታዲየም ድረስ የተሰደሩ የንግድ መደብሮች፣ የአልባሳት መሸጫዎችና አገልግሎት አቅራቢዎች በሮቻቸውን ዘግተዋል። ባንኮችና አንዳንድ ሆቴሎች
ሰዎች ብቻ የተለመደ ስራቸውን ይከውናሉ። ከየሱቆቹና ያልባሳት መደብሮች የተዘጉ በሮች ጎን በርካታ ሰዎች በቡድን ሰብሰብ ብለው ምሽቱን ሲከናወን ስላደረው ክስተት ይወያያሉ። ቅዱስ ገብርኤል ሆስፒታል አካባቢ ወደ 20 የሚጠጉ አድማ በታኝ ፖሊሶችም ይገኛሉ። በአካባቢው የተሰማሩና የአዲስ አበባ ፖሊስን የደንብ ልብስ የለበሱ የጸጥታ ኃይሎች ቁጥር ግን ከዚህ ይልቃል። በስፍራው የተገኘው የቢቢሲ ዘጋቢ የግጭት መንስኤ ሆኗል ወደ ተባለለት ከሆስፒታሉ በጥቂት 100 ሜትሮች ርቀት ገባ ብሎ በሚገኘው የታጠረ ቦታ መጠጋትም ሆነ ፎቶ ማንሳት እንደማይፈቀድለት በጸጥታ ኃይሎች አማካኝነት ተነግሮታል። ነገር ግን በታጠረ ቦታ ውስጥ ፍርስራሽ እንጨቶችና ሰማያዊ የድንኳን ጨርቅ ከርቀት መመልከት ችሏል። ከቦታው ብዙም ሳይርቅ በሚገኝ የመጠጥ መደብር የምትሰራ ወጣት ለቢቢሲ እንደገለጸችው ተኩስ መሰማት የጀመረው እኩለ ሌሊት ገደማ ሲሆን ተኩሱም ዘለግ ላለ ሰዓት የቀጠለና እርሷ እንደምትለው በግርግር ድምጽ የታጀበ ነበር። ጦርነት የተነሳ ወይም መንግስት የወደቀ መስሎ ነበር እኔማ፣ ትላለች ወጣቷ በወቅቱ የነበረውን ስሜት ለቢቢሲ ስትገልጽ። ከጸጥታ ኃይሎች በጥቂት ርቀት ወጣቶች ባጀብ ቆመው የሚሆነውን ይከታተላሉ። ከመካከላቸው አንደኛው በስፍራው አዲስ የፈለቀ ጸበል መኖሩንና እርሱንም ተከትሎ ቤተክርስቲያን ይሰራል ሲባል እንደሰማ ለቢቢሲ ተናግሯል። ይሁን እንጂ ማክሰኞ ሌሊት እርሱ ቦታው የተያዘውና የታጠረው በህገወጥ መልኩ ነው ያሉ የጸጥታ አካላት መጥተው ማፍረስ ሲጀምሩ ከአካባቢው ነዋሪዎች ጋር መጋጨታቸውን ተናግረዋል። ለሁለተኛ ጊዜ ኢትዮጵያ ውስጥ በኮሮና ቫይረስ የተጠረጠሩ ከቫይረሱ ነጻ መሆናቸው ተገለጸ። ለሁለተኛ ጊዜ በኮሮና ቫይረስ የተጠረጠሩ 4 ግለሰቦች ከቫይረሱ ነጻ መሆናቸውን የጤና ጥበቃ ሚኒስቴር አስታውቋል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ከሁለት ቀናት በፊት በኮሮና ቫይረስ ሳይያዙ አይቀሩም የተባሉ ሌሎች አዲስ 4 ሰዎች መገኘታቸውን አስታውቆ ነበር። ከቀናት በፊት በቫይረሱ የተጠረጠሩት 3 ኢትዮጵያውያን ሲሆኑ አንዱ ደግሞ ቻይናዊ ነበር። የጤና ጥበቃ ሚኒስቴር ከፌስቡክ ገጹ ላይ እንዳስታወቀው የ4 ግለሰቦች የደም ናሙና ወደ ደቡብ አፍሪካ ለምርመራ ተልኮ ውጤቱ ከኮሮና ቫይረስ ነጻ መሆናቸው ተረጋግጧል ብሏል። ከዚህ ቀደምም በተመሳሳይ መልኩ በቫይረሱ ሳይያዙ አይቀሩም የተባሉ 4 ሰዎች ተገኝተው የደም ናሙናቸው ወደ ደቡብ አፍሪካ ተልኮ ከቫይረሱ ነጻ መሆናቸው መነገሩ ይታወሳል። ምንጭ ቢቢሲ።